ጤና ይስጥልን ክብራትና ክብራን የአጋው ሚዲያ ቤተሰቦች እንደምቆይታችኋል የእለቱን መረጃዎች ወደናንተ ለማድረስ ዝግጅታችንን ጫንሰን እንሆ ቀርበናል መረጃዎቻችንን እስከፍጻሜው ቆይታችሁ እንድታደምጧቸው ግብዣችን ነው ከመረጃዎቻችንን መካከለን በአምበላ ከተማ በዛሬው ዕለት የተፈጠረው እጅግ ዘግናኝና አስቃቂ ድርጊት አለ ይህንን ድርጊት ወደናንተ ለማድረስ ከቦታው ድረስ ስልክ ደውለን ያነጋገርናቸው የነዋሪዎች ድምጽም አለ ይህንን ከቦታው የደረሰንን የነዋሪዎችን ሮሮና በቦታው ምን ተፈጠረ በዛሬው ዕለት መጋቢት 5ስ የተደረገው ነገር ምንድነው የሚለውን ሙሉ መረጃውን የምናስደምጣችሁ ነው የሚሆነው በእለቱም ከፍተኛ ጉዳት ደርሷል የሰው ህይወትም ያለፈ ሲሆን በርካታ ታጋቾችም በዛሬው ዕለት በአማራ ጽንፈኛው ኃይል ፋኖ ታግተዋል ይህንን መረጃ አጠናክረን ይዘናል ለቻናላችን አዲስ ከሆናችሁና ይህንን ቻናል ዛሬ ገና እያያችሁ ያላችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮውን ላይክ ማድረግና በኮሜንት ላይ ሐሳብ አስተያየቶቻችሁን በመጻፍ እንድትሳተፉ በአክብሮት እንጠይቃለን መረጃውንም ሼር በማድረግ ለብዙሃኑ እንድታዳርሱ መልእክታችን ነው በቀጥታ ወደ መረጃው በዛሬው ዕለት መጋቢት 5 ጽንፈኛው የፋኖ ኃይሎች 5 ሰዎችን ከአምብላ ማገታቸውና ንጹሃን አገዎችን በማነታቸው ምክንያት አገው በመሆናቸው መግደላቸው ተሰምቷል። ቤት ንብረት ሲቃጠልባቸው ለስንቅ የሚሆናቸውን እህል በቤተክርስቲያን ያስቀመጡትንም በዛሬው ዕለት መጋቢት 5 ጭነው መውሰዳቸውንም ከታ ከአምብላ ደውለን ያነጋገርናቸው ነዋሪዎች ገልጸውልናል። የካቲት 18 ሰዓት የተደቆሰባት አምብላ ከተማ በሺዎች የሚሆኑ ቤቶች ተቃጥለው እስካሁን ድረስ እሳቱ እንዳልጠፋና ከቦታ ወደ ቦታ እየተዛመተ እንደሆነ ከአምብላ ያነጋገርነው ነዋሪ ገልጸውልናል። ምንም እንኳን አሁን ያለነው ተፈናቅለን በሰው ቤት ተጠግተን ቢሆንም ከሳምንት በላይ የሆነው እሳት ለማጥፋት ወደ ቦታው ሂደን እሳቱ ባለበት ሁሉ እየዞርን እያጠፋን እያለ ፋኖዎች መጡና ከበው ተኩስ ከፈቱብን ያለው ነዋሪው በተኩሱ ንጹሃን ሰዎች እየተገደሉ ሲሆን በቤተክርስቲያን ውስጥ ሩጠው የተሸሸጉትን ደግሞ አግተው እንደወሰዷቸው ተናግረዋል። አምብላ ከተማን ሙሉ በሙሉ ያወደሙት ያሸባሪውና ያአገው ጠሉ የፋኖ ኃይሎች ነዋሪውን ካፈናቀሉ በኋላ በየቀኑ እየተመላለሱ ማንም አገው ተመልሶ ወደ ከተማው እንዳይገቡ ያደረገ እንደሆነ ከዚህ በፊት መዘገባችን ይታወሳል። በዛሬው ዕለት መጋቢት 5 2016 በአምብላ የተፈጠረው ምንድነው የሚለውን ከቦታው ድረስ በስልክ ደውለን ያገኘነውን መረጃ አብረን እንከታተለው። ቤት የተቃጠለውን እሳት ለማጥፋት በግምት ሁለት ሰዓት አካባቢ እነሱ መጡና በስተጀርባ መጥቶ ሊይዙን ሲሉ ተደብቁብን ምናምን ነው ተደምጠን በተቃጠለው ቤት ገብተን ከዛ የሆነ ምሽግ ነገር አለ ከእሱ ጋር ገብተን ያነሳችን አስረት እነሱ የተወሰኑ ሰዎች ሲገደሉ ከዛ የተወሰኑት ደግሞ ቤተክርስቲያን ገብተው አንድ አምስት የሆኑት ሰዎች ይዘውገዱ 14 ሲሆን እዛ ተደብቀን ቆይተን እግዚአብሔር ፈቃድ ወጣን በሰላም አምበላ ገብተው ምን እንደሆነ አይታወቅም እንዳጋጣሚ ዞር ስንል ከኋላችን የፈጃጅ ብሎ ከዛ ተኮሱብን እኛ ምን እንወጣን እንትን ብለን በቃ በድንጋጤ አመለጥን ማለት ነው ከዛ እንደተደብቀን እግዚአብሔር ነው ያደረሰን የሆነ የመኪና ድምፅ ሰምተናል ግን እነሱ የመጡት በእግራቸው ወደ እኛ የመጡት በእግራቸው ያያቸው ሰልፍ ይዘው በብዛት ነው የመጡት ምንም እነሱማ ሰው የለም ብለው ነው ያሰቡት እኛ ነበርን እነሱ መጡ በአጋጣሚ ያለን እኛ ተኮሱብን አባረሩ ብዙ ሩጦ አመልጧል ተወሰነ አንድ ሶስት የሚሆን ሰው ገድሏል ከዛ የተወሰነውን አግተው ለምሳሌ አሁን በፊት የሆነ ሰው አግተው በጣም አስተቃይተውት ከዛ በኋላ 100,000 ብር ተጠይቆ ከብቶቹን ምናምን ሽጦ ነው ሰጥቶ ከፍሎ የወጣ እግሩን ምናምን በጩቤ ወጥተውት በላል በጣም አስተቃይተውት ማለት ነው አሁን ራሱ ሆስፒታል ነው ያለ እንግዲህ ዛሬ የታገጡት እንግዲህ አይታወቅም የሞተው እንኳን እንግዲህ የታገተውን እግዚአብሔር ይርዳው ፋኖች ናቸው አገው በመሆናችን አረረሽማም ዘግናኝ ነው ጓደኛ ጋር የሱን ቤት ለማትረፍ ደን ነው እንጂ ምንም እኮ ቤት እኮ የለን ሰዓት ከቤት ቀስ እያለ ነው የሚሄደው አያልቅም የሚያጠፋው ከሌለ አይጠፋም ሰዓት እኛ በአጋጣሚ ማለት ነው እነሱ በሚገቡበት መንገድ ላይ ነበር ቤቱ ማለት ነው እዛው አካባቢ እያጠፋን ቀድመው ነው ከኛ የደረሱ እኛ ላይ ተተኮሰብን ከዛ በኋላ ነው ሰው እነሱ እንደገቡ የገመጡ ከኛ ላይ የተተኮሰው ጥይት ሲሰማ ነው ሁሉ ሰው ነቅቶ ወደዚህም ወደዚህም መሮጥ የጀመረው እኛ ደግሞ በዛው በተበታትን ነው የቀረ ነው ከዛ እኛ በእግዚአብሔር ፈቃድ አልተያዘ የተመቱትም ዋርካው ስርም ዋርካው መሀሉ ላይም ነበሩ በፈንደቃውም በዚህም በዚህም ተበታትነው ነበር በቃ ከዚህም ከዚህም ሰው መጡ ከዛ የተቀረውን እንትን እያሉ ወሰዱ ማለት ነው በመሮጥም በምንም በአጋጣሚ ነው እኛ የደረስነው ብዙ ጊዜ እንዲያውም የሚገቡት የነበረ ከአራት ሰዓት በኋላ ነበር ዛሬ እነሱ ከነሱ እነሱ ከመግባታቸው በት ብለን ደን ከኛ እነሱም ዛሬ
ባጋጣሚ ጧት ገቡ። ከአራት ሰዓት ቀደም ሁለት ሰዓት ገቡ። እኛ እስከ አራት ሰዓት አጥፍተነው ለመመለስ ነበር እቅድ። በቃ ከአራት ሰዓት በኋላ አራት ሰዓት ተኩል እስከ አምስት ሰዓት ባለው ይገቡ ነበር። ቤተክርስቲያን ገብተው አራዳፍታ ጤት ምናምን ወስደዋል። ዛሬ ራሱ ሞለክሴዎች ሴቶች ያረጋሉ። ቤተክርስቲያን ውስጥ ገብተው ወንድ ወንዱን መስ የለም መስፈትቸው ወሰዱ። ዞሮ ዞሮ ብዙ ንጹህ ዜጋ ነው እየተጎዳ ያለው። እኛ እኮ ምንም የምናውቀው ነገር የለም። መንበላውን አስጠና ያለን ይህ ማለት ደግሞ በቃ በማንነታችን እንደሆነ ነው። አሁን የምንኖረው ሰው ቤት ተጠግተን ነው። መንበላው የለም። እህል ተቃጥሏል። ቤታችን ተቃጥሏል። በጣም ተጎድተናል። እኛ በማንነታችን ነው። በቃ ሌላ ነገር የለውም። የምስኪን ሰው ነው ቤት የተቃጠለበት የተዘረፈ ከብት የተወሰደበት ብር የሚከፍል ራሱ ምንም በቃ ንጹህ ዜጋ። ዞሮ ዞሮ እነሱ ባይጨርሱንም ራቡ ጨርሰናል። የሚበላም የለም። በቃ አሁን ምንም ተስፋ የለንም። እንግዲህ ፈጣሪ ነው እንግዲህ ተስፋችን ፈጣሪ። የተወደዳችሁና የተከበራችሁ የአገው ሚዲያ ቤተሰቦች እንደሰማችሁት ከአገው ሚዲያ ጋር ቆይታ ያደረገው የአምብላ ነዋሪ በዛሬው ዕለት በሩጫ ከሞትና ከመታገት ማምለጡን የተናገረ ሲሆን ምንም እንኳን ፋኖዎች ገድለው ባይጨርሱንም ረሃቡ ግን ገድሎ ጨርሰናል። ትላንትና ቤት ንብረት የነበረን ሰዎች አሁን ላይ በሰው ቤት ተጠግተን የሰውን እጅ እየጠበቅን አለን ሲልም በሚያሳዝን ሁኔታ መልእክቱን አስተላልፏል። ሁላችንም በያለንበት እነዚህን ነዋሪዎች በምንችለው ሁሉ በማገዝ ነፍሳቸውን መታደግ እንዳለብንም ማሳሰብ እንወዳለን። በሌሎችም የአገው ምድር አካባቢዎች ከፍተኛ እንግልት መፈናቀልና እገታ እየተፈጸመ እንደሆነ መረጃዎች ደርሰውናል። በቀጣይ የመረጃ ሰዓታችን ከሌሎች ቦታዎች የተሰሙ የእገታና የመፈናቀል መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስክንገናኝ በያላችሁበት መልካም ጊዜ ተመኛለሁ።